በዛሬ ቪዲዮ እንግዲህ የምናየው እንዴት አድርገን የተለያዩ ዲዛይኖችን ዲዛይን እንዴት እንደምታደርጉ አብረን የምናየው ይሆናል። ይህ የቤዚክ የሆነ የግራፊክስ ዲዛይን እኔ ከማውቀው ተነስቼ ለእናንተ ቀላል በሆነ መንገድ አሪፍ የግራፊክስ ዲዛይን ውጤቶችን እንሰራለን የሚለውን ነው ማለት ነው። እንግዲህ ከዚህ በኋላ የምናያቸው ቪዲዮዎች አሪፍ የሆኑ ቪዲዮዎችን የምንለቅላችሁ ይሆናል። ከእናንተ የሚጠብቀው ይሄን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ሲጀምሩት ላይክ በማድረግ እኛን ሰፖርት ያርጉ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። ኦኬ ግራፊክስ ዲዛይን እንግዲህ በብዙ አይነት ሶፍትዌር ዲዛይን ሊደረግ ይችላል። እኔ ማሳያችሁ ዛሬ በአዶቤ ፎቶሾፕ ነው ማለት ነው። አዶቤ ፎቶሾፓችንን ከፒሲያችን ላይ እንከፍታለን። ልክ ፎቶሾፓችንን ስንከፍት እንደዚህ አይነት ወርክ ስፔስ ይመጣልናል። ልክ ስንከፍተው ልክ እንደዚህ ይመጣልናል ማለት ነው። እዚች ጋር ኒው ፋይል እንላለን። ኒው ፋይል ካልን በኋላ እኔ የምፈልገው አሁን ለተምኔል ስለሆነ የተምኔል ሳይዝ ደግሞ 1280 በ740 ማድረግ እችላለሁ ማለት ነው። እንደዚህ ከሞላው በኋላ ዊድዝ እና ሄይቱን እዚህ ጋር ደግሞ ፒክስል፣ ኢንች፣ ሴንቲሜትር፣ ሚሊሜትር ምናምን የሚሉ አሉ። እኔ የምፈልገውን ፒክስል ስለሆነ ፒክስል ላይ አደርገዋለሁ ማለት ነው። ከዛ እዚህ ጋር ስመጣ አርጂቢ ሲኤምዋይኬ የሚላለ ሲኤምዋይኬ የሚለው ለፕሪንት ለሚሆኑ ነገሮች ሲሆን አርጂቢ ደግሞ ሶሻል ሚዲያ ላይ ሊሆን ይችላል፣ በስልካችን በስክሪን በምናምን የምናያቸው ሲሆን ፕሪንትድ ያልሆኑ ነገሮችን ስንሰራ አርጂቢ ላይ እናደርጋለን ማለት ነው። እንደዚህ ካደረግን በኋላ እንግዲህ እዚህ ጋር መተን ክሬት እንላለን። ልክ እንደዚህ ክሬት ስንለው እንደዚህ አይነት ዊንዶ ይከፈትልናል ማለት ነው። እዚህ ጋር እንደዚህ እንዳለ ወደታች የምታዩዋቸው ቱሎች ናቸው ማለት ነው። እነኚህ እንዳለ ቱሎች ናቸው፣ እንደየአስፈላጊነታቸው እየነካን የምንሰራባቸው ቱሎች ናቸው ማለት ነው። እዚህ ጋር ደግሞ እየገባን እንትን ስንል የእነኚህ ቱሎች ኦፕሽን እዚች ጋር እናገኛቸዋለን ማለት ነው። ለምሳሌ እዚህ ጋር ሲጫን የዚህ እንትን እዚህ ጋር ይመጣልኛል ማለት ነው። እነኚህ ቱሎች ናቸው ካልን እዚህ ጋር ደግሞ ያሉት የእነኚህ ኦፕሽን ናቸው ካልን እዚህ ጋር ደግሞ ያሉት አንዳንድ እንደየአስፈላጊነታቸው እየገባን የምንጠቀምባቸው ናቸው። ለምሳሌ ፋይል ውስጥ ስንገባ አዲስ እንደዚህ አይነት ዊንዶ መክፈት ከፈለግን ኒው እንለዋለን። ካልሆነ ደግሞ ፎቶዎች፣ የተለያዩ አሴቶችን ከፒሲያችን ላይ ለመውሰድ ስንፈልግ ደግሞ ኦፕን እንላለን። ኦፕን አስብ ማለት እንችላለን። ሴፍ ለማድረግ ኤክስፖርት ለማድረግ ምናምን የምንጠቀምባቸው ናቸው ማለት ነው። እነኚህ ደግሞ ኮፒ አንድ ስራን ሰርተን ኮንትሮል ዜድ እንደምንጫነው ሁሉ እዚህ ጋር መተን ሬዱ አንዱ እየተጫንን መመለስ እንችላለን ማለት ነው። አንድ ነገር ኮፒ ካደረግን በኋላ ፔስት ለማድረግ ምናምን እንደየእንትናቸው እነኚህ እንደዚሁ አይነት ስራ የሚሰሩ ናቸው ማለት ነው። ይሄን ከጨረስን በኋላ እዚህ ጋር ደግሞ ምንድነው ይሄን መታየት ዋይት ስፔሱ ምንድነው? እዚህ ዋይት ስፔሱ ላይ ነው ማለት ነው የሚሰራው። እዚህ ጋር ደግሞ ወሳኝ ነገር አለ ማለት ነው። ሌየር አለ። ሌየር ማለት እያንዳንዱ እዚህ ጋር ባክግራውንድ አለ። ይሄ ባጠቁ ነጩ ይጠፋል። እቺን ስነካት ይጠፋል ማለት ነው ባክግራውንዱ። ሶ ይሄ እዚህ ጋር ቴክስትን ባስገባ ኢሜጅን ባስገባ ምንም ባስገባ እዚህ ጋር ወደታች እየደረደረ ይመጣል ማለት ነው። ሌየር ማለት ያ ነው። ለምሳሌ ቴክስት አስገብቼ ላሳያችሁ። እዚህ ጋር ልክ ቴክስት ሲገባ ይኸው እዚህ ጋር መጣ ማለት ነው። የምናስገባው ነገር ሁሉ እዚህ ሌየራችን ላይ ይመጣል ማለት ነው። እዚህ ጋር ኤፌክስ የሚል አለ፣ ማስክ የሚል አለ። እነኚህ ያሉ እነኚህም ደግሞ እንደየአስፈላጊነቱ ስንጠቀምባቸው ብንታውቋቸው ይሆናል። እነኚህንም አብረን የምናየው ማለት ነው። በዛሬ ቪዲዮአችን እንግዲህ ዲቴል የምናየው ነገር የለም። ያው ምን እንደሆኑ ብቻ ከአዶቤ ፎቶሾፕ ጋር ፋሚሊ እንድትሆኑ ብቻ የሚያደርጋችሁ ነገር ነው። እነኚህ የምታዩቸው እንዳለ ቱሎች ናቸው ተባብለናል። ለምሳሌ አንድ ፎቶ ላስገባና እንዴት አድርጌ ማስገባት እችላለሁ የሚለውን በዛው ያው ለተምኔላችን ባክግራውንድ ሊሆን ይችላል ብቻ ፎቶ እንዴት ማስገባት እንችላለን የሚለውን ፋይል ላይ እንሄድና ኦፕን እንላለን። የምንፈልገው ፎቶ የተቀመጠበት ቦታ ላይ እንሄድና ለምሳሌ ባክግራውንድ ላስገባ፣ ይህም ባክግራውንድ ላስገባ ብዬ ባስብ ኦፕን እለዋለሁ ማለት ነው ከኮምፒውተር ላይ። ከዛን የቅድም የከፈትነው ይሄ ነው። ፎቶ ይመጣል ደግሞ እዚህ ጋር ነው ማለት ነው። ባክግራውንድ እቺን አንዴ ኮንቨርት ኖርማል ላይ እለውና ወደዚህ አመጣዋለሁ። እዚህ ጋር አስገባሁት ማለት ነው። ከዛን እዚህ ጋር የምፈልገውን ሌላ ፎቶ ላስገባ። ለምሳሌ ፋይል ኦፕን የምፈልገውን ፎቶ መርጬ ያስገባለታለሁ። ለምሳሌ ይሄን ላስገባለት ኦፕን
ይሄኛው ባይ ዘ ዌይ ሪሙቭ የሆነ እንትን ነው። እንዴት ሪሙቭ እናደርጋለን የሚለውን በሌላ ፓርት እናየዋለን። ድራግ አድርጌ እዚህ ጋር አደርገዋለሁ ማለት ነው። ሳይዙን በምፈልገው ልክ እንደዚህ እየሳብኩት መጨመር እችላለሁ ማለት ነው። ልክ እንደዚህ ሳይዙን ካመቻቸውት በኋላ ሙቭ ቱሌን አንዴ ጫንልና ከዛን እዚህ ጋር ቴክስት ነገር ላስገባ እስቲ ዩቲዩብ ብዬ ልጻፍ። በቀላሉ የመጣልኝ እሱ ነው ዩቲዩብ። እንደዚህ ከጻፍኩኝ በኋላ ይሄንን ከለሩን መቀየር ከፈለኩ ሰሌክት አደርግና እዚህ ጋር እመጣለሁ። የቴክስቴን ከለር ለመቀየር ምን አይነት ከለር ላድርገው? ከዚህ ባክግራውንድ ጎላ ብሎ የሚታየው ብላክ ላድርገው። ብላክ ጎላ ብሎ ይታያል። ምንጊዜም ቴክስታችሁ ቢታይ ባክግራውንዳችሁ ተቃራኒ ወደ ቴክስት መሆን አለበት ከለሩ ማለት ነው። ስለዚህ እንዲጽፋችሁ ቴክስታችሁን እዚህ ጋር እንደፈለጋችሁ ፎንቱን መቀየር ትችላላችሁ። የምትፈልጉትን ፎንት ማስገባት ትችላላችሁ። ፎንታችሁን ከመረጣችሁ በኋላ እንደዚህ ካደረጋችሁ በኋላ እንግዲህ እዚህ ጋር የምትፈልጉትን የዩቲዩባችሁን ተምኔል ርዕስ ትጽፋላችሁ ማለት ነው። አሁን እንዳሳያችሁ ቴክስት እንዴት እንደሚገባ፣ ፎቶ እንዴት እንደሚገባ፣ ባክግራውንድ እንዴት እንደሚገባ አይተናል ማለት ነው። ለዛሬ ያው እንደ ኢንትሮዳክሽንም ስለሆነ በቂ ነው ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ።